ተማሪዎች እንዴት ናችሁ? አሁን ደግሞ ፍራክሽኖችን ወይም ክፍልፋዮችን ያው ራሽናል ቁጥሮች ናቸው። እነዚህ ክፍልፋዮች በክፍልፋይ መልኩ የሚቀመጥ ቁጥር ራሽናል ቁጥር ነው የሚባለው እና ፍራክሽኖችን ማካፈልን ነው የምናየው እና ፍራክሽኖችን ለማካፈል በአካፋዩ ተገላቢጦሽ ማባዛት እንዳለብን ላስታውሳችሁ ብዬ ነው ይህንን የጻፍኩት። እና ተገላቢጦሽ ስንል ምን ማለታችን ነው? በእንግሊዝኛ ማልቲፕሊኬቲቭ ኢንቨርስ፣ እዚህ ጋር ጽፌዋለሁ፣ ማልቲፕሊኬቲቭ ኢንቨርስ ወይም ደግሞ ሬሲፕሮካል የሚባለው ነው። ለምሳሌ ምን ማለት ነው ይሄ ተገላቢጦሽ ወይም ማልቲፕሊኬቲቭ ኢንቨርስ? ለምሳሌ ግማሽ አንድ ሁለተኛ ብትሰጠን የእሷ ተገላቢጦሽ ሁለት አንደኛ ወይም ደግሞ እኛ በሁለት ብለን የምንጠራው ቁጥር ነው። ምንድን ያደረግ ነው? ላሏንና ታህቷን ቦታቸውን ነው የለዋወጥ ነው ማለት ነው። አሁን ወደ ጥያቄያችን ስንመጣ በይህንን ሁለት ክፍልፋዮችን አካፍሉ ስንባል ምንድን ነው የምናደርገው? በአካፋዩ ተገላቢጦች ማባዛት። እንግዲህ አካፋዩ ይሄ ነው። ስለዚህ በዚህ ተገላቢጦች እናባዛለን ማለት ነው። ምን ማለት ይሄ ነው? እስቲ እኔው ይሄንን ጥያቄ ቀለም ልለውጥ ብዬ ነው። እሺ፣ ኔጌቲቭ አምስት ስድስተኛ ምን፣ ከዛ ምንድነው የምናደርገው? ሲባዛ። አያችሁ፣ ሲካፈል የነበረውን ሲባዛ አደረግንና ከዛ የዚችን ተገላቢጦሽ እንወስዳለን። ተገላቢጦሾ ያው አራት ሶስተኛ ነው። አራት ሶስተኛ። አሁን ምንድነው ኔጌቲቭ እና ፖዘቲቭ ቁጥር አንድ ላይ ሲባዛ ውጤቱ ኔጌቲቭ እንደሆነ ማሰብ ይኖርብናል። ይህንን ሳንረሳ ስሌታችንን እንቀጥል። ምንድን ነው የምናደርገው? ላዕሎቹን ወይም ኑሜሬተሮቹን አንድ ላይ እናባዛለን። ከዛ ደግሞ ታህቶቹን ወይም ዲኖሚኔተሮቹንም አንድ ላይ እናባዛለን። ስለዚህ ኔጌቲቭ አምስት ሲባዛ በአራት፣ ከዛ ከስር ደግሞ ስድስት ሲባዛ በሶስት። ይሄም ማለት ስንት ይሆናል? ኔጌቲቭ አምስት ሲባዛ በአራት ኔጌቲቭ ሀያ ይሆናል። ያው ኔጌቲቭን መርሳት የለብንም። ከስር ደግሞ ስድስት ጊዜ ሶስት ደግሞ ስንት ይሆናል? 18 ይሆናል። በጣም ጥሩ። ግን እንደዚህ አድርገን ጥያቄውን አንተውም፣ መልሱን እንደዚህ አድርገን አንተውም። ምክንያቱም ዝቅተኛ ሂሳባዊ ቃል ወይም ሲምፕሊፋይድ ፎርም አይደለም። ምክንያቱም ላዕሉም ታህቱም በስንት መካፈል ይችላሉ? በሁለት መካፈል ይችላሉ። ስለዚህ እናቃለሁ። ኔጌቲቭ 20 ሲካፈል ለሁለት ስንት ነው? ኔጌቲቭ 10። ከዛ ከስር ደግሞ 18 ሲካፈል ለሁለት ደግሞ 9። ስለዚህ መልሳችን ኔጌቲቭ 10 ዘጠነኛ ይሆናል ማለት ነው። ተማሪዎች በመጨረሻም ይህንን ጥያቄ ነው የተጠየቅነው። ኔጌቲቭ አራት ሲካፈል ለኔጌቲቭ አንድ ሁለተኛ እና ህጉ በሚለን መሰረት ፍራክሽኖችን ለማካፈል በአካፋዩ ተገላቢጦሽ ማባዛት ነው ያለብን። ስለዚህ ኔጌቲቭ አራት እናደርግና በምንድን ነው የምናባዛው? በዚች ተገላቢጦሽ። ያው ኔጌቲቭ አንድ ሁለተኛ የሆነውን ያው እንትኑን ምንድን ነው ላዕሉና ታህቱን ቦታቸውን እናለዋውጣለን። ነገር ግን ኔጌቲቭ መሆኑን አንረሳም። ይሄ እዚህ ቁጥር ኔጌቲቭ መሆኑን አንረሳም። እሺ፣ ከዛም በኋላ ያው ኔጌቲቭ ሁለት ኔጌቲቭ ቁጥሮች አንድ ላይ ሲባዙ ፖዘቲቭ መሆናቸውን እናስባለን ማለት ነው። ስለዚህ እነዚህ ይጣፋሉ። ከዛ ላዕሎቹን ወይም ኑሜሬተሮቹን አንድ ላይ እናባዛቸው። አራት ጊዜ ሁለት ስንት ነው? ስምንት ነው። ከዛ ይሄ ማለት አራት ያው ታህት የለውም እንጂ አራት ሲካፈል ለአንድ እንደማለት ነው። ከዛ አንድ ጊዜ አንድ ያው አንድ ነው። እንደዚህ አድርገን መጻፍ እንችላለን። ያው ይሄ ማለት ስምንት እንደማለት ነው። በጣም ጥሩ።